ይባላል። ያው የሴሚዩዝ አገልጋይ ነኝ እና ይሄ ዩስ ሶስተኛ ዩስ ካምፕ ሚቲንግ ነው። ጀመረው ንጻም ወጣት ነበር። ንጻም በመጣት በጣም ተገልግይበታል። ሁለተኛው ደግሞ የመንፈስ ቅዱስ ሙላትና መንፈስ ቅዱስ ጥቶችን የምንለዋመድበት ጉዞ ነበር። እሱንም በጣም በሚገርም ሁኔታ እግዚአብሔር ብዙ ነገር አለማምዶኝ ነበር። ሶስተኛው ዩስ ካምፕ ሚቲንግ ለመምጣትም ሳስብ ኦልሬዲ ኤክስፔክት ያደርኩት ነገር ነበር። ቢካዝ የሆነ ፓርት የሆነ ጊዜ ላይ ኢን ማይ ላይፍ ትንሽ በፈተናም ብዛት ይሆናል ትንሽ ከእግዚአብሔር ጋር ያለኝ ህብረት ትንሽ ተነክቶ ነበር እና ትንሽ እሱ ነገር ላይ ትንሽ ተቸግሬ ነበር እና ከዛ የተነሳ ብዙ መከራ ውስጥ ወጥቼ ገብቼ ምናምን የወጣሁት እና ይህን ዩስ ካምፕ ሚቲንግ ሳስበውም በቃ እግዚአብሔር በዚህ ላይ ላይክ ማለት በዛች ክፍተት ውስጥ ከዛ በኋላ ጠንከር ቤት ተመልሻለሁ፣ ግን በዛች ክፍተት ውስጥ የተፈጠረውን ይሄ መጽሐፍ ቅዱስ የሚለውን የተበላውን ጊዜ እንደሚለው አመታት ነው የሚለው፣ ግን ያቺ በዛች ክፍተት የተበላብኝን ጊዜ እንዲመልስልኝ ሪስቶሬሽን እንዲሆን በህይወቴ እና እንደገና ያ የነበረው መንፈሳዊ ነገር የነበረኝ ረሃብ፣ ጥማት፣ ያ የነበረው ኮሚትመንት፣ ያ ሁሉ ዴዲኬሽን ኤቭሪቲንግ እንዲነሳ እንዲጨምር ለእግዚአብሔር ነገር ራሴ ክፍት ሆነው በቃ ከበፊቱም በላይ ብዙ ነገሮች እንድለማመድ ከጌታ ጋር አብሬ በቃ እንድቀጥል በጣም ፈልጌ ነበር እና ሪስቶሬሽን ኤንድ በቃ አራይዚንግ ዊዝ ፓወር ነው ራሱ በቃ ሁለቱንም ፈልጌ ነው በቃ የመጣሁት ማለት ነው። እና መነቀል ካለበት ከህይወቴ ላይ ምን ነገር ይነቀል፣ ከዛ በቃ እግዚአብሔር አላማ ለመነሳት ነው የመጣሁት ማለት ነው። እና በጣም የሚገርመው ነገር ያን እንደዛ ወስኜ ከዛ ያው ቅርብ ነው ትናንት ነው ትናንት ላይክ የተዘጋጀው በጣም ጠላት በጣም ያው ያቃል ምን እንደሚሆን። ስለዚህ ቶሎ ብሎ ለማስቀረት ለመከልከል ይፈልጋል። ና ያን ጊዜ ምንድን ትናንትና ከትላንት በፊት ነገር ነው የጀመረኝ እና የሆነ የህመም ነገር ነው የሚመጣው፣ የህመም ምልክት ይመጣብኝ ነበር። ከዛ ግራ ያገባኝ ነበር። ኤቭሪቲንግ ተዘጋጅቼ ጸልዬ ምን ብዬ ነበር የምመጣው መምጣት የሚያሰቁ። ከዛ ግን ይሄ የበሽታ ምልክት ነገር ሲመጣብኝ በቅርብ ቀን በቃ አንድ ሁለት ቀን ሲቀረው ሲመጣብኝ ይሄ ነገር በፍጹም ሊከለክለኝ አይችልም አልኩ። ከዛ በጣም ላይክ በጣም ህመሙ እየባሰ መጣና የሆነ ህመም ሆኖ ነው የጀመረው። ከዛ ግን በቃ በጣም ብዙ የሚወጡ ነገሮች ነበሩና ከዛ የተነሳ በጣም ፔንፉል ነበር፣ በጣም ያም ነበር። መምጣት የምችል ያህል ራሱ እንጃ እስከሚመስለኝ ድረስ በጣም ጭኖብኝ ነበርና ከዛ ግን መጨረሻ ላይ ግን እየተረዳው መጣው ይሄ ነገር ሊከለክለኝ ነው። ነገር ግን በፍጹም እግዚአብሔር መልካም ቀይሮት እንደውም ከህይወት ላይ ከእግዚአብሔር ያልተተከለ ነገር ሁሉ በዚህ አማካኝ በዚህ ኦፖርቹኒቲ በዚህ እድል ይወጣል እያልኩ ማመን ጀመርኩ። ዝም በቃ እየጸለይኩበት ከአንዱ ወንድም ነበረ፣ ከእሱ ጋር አብረን እየጸለይንበት ነበር። ከዛ በኋላ ያ ነገር መውጣት ጀመረ። ፔንፉል ነው። እኔ ራሱ ማልወደው አይነት ነገር ነው። ለብዙ ዓመት የተለየሁት አይነት አወጣት ነው የወጣውና በጣም አልወደው፣ ግን ፔንፉል የሆነበት ነገር ራሱ ለእኔ ሌሰን ነበር። ምን እያሳየ እንደነበር ገብቶኝ ነበር። በቃ ማለት ከጌታ ጋር አብረ ካልቀጠል እያወክ የምትወጣ ከሆነ የምታጠፋ ከሆነ እንደገና ስትመልስ ያ የተበላውን አመት እግዚአብሔር ሲመልስ ፔንፉል እንደሆን ሊያሳየ እንደፈለገ ገብቶኝ ማለት የምር ስለሆነ ህይወት የገባንበት ህይወት ክርስትና ህይወት የምር ነው። የምር ላይፍ ሲሪየስሊ ኮሚትድ ሆነ የምንኖረው እንጂ የምናወላውልበት አይደለም። እና እሱንም ሊያሳየኝ የተፈለገ ነው ብዬ አምናለሁ። ፔንፉል በሆነ መንገድ ያስወጣው ማለት ነው ከህይወቴ ላይ። እና በጣም የሚገርም ነገር በቃ ሶሪ፣ ትላንት ሳይሆን ማክሰኞ ማለት ነው፣ ማክሰኞ ነው እንደዚህ ሆነብኝ። ከዛ ወጣ፣ ሶስት ጊዜ ወጣ ማለት ነው ከውስጤ እግዚአብሔር ያልተሰከለ ነገር እዛው ቤት ወጣ። እንግዲህ
በዛ መንገድ ዲሊቨርድ ሆንኩ ማለት በቃ ኮስቲክ የበዛሽ ክፍተት ውስጥ እንዳልኩት የነበረው ነገር ሁሉ ነው የወጣው እና በጣም ደስ አለኝ። ሳልመጣ ራሱ እዚህ ገና እግዚአብሔር በዛው ቤት ያለው መጥቶ በመስራት በጣም ደስ ብሎኛል። ኢቭን ነፃ መውጣት እንደዛ ነው ቤት ከሄደ በጣም ደስ አለኝና በቃ በጣም በጣም በቃ ኃይሌ ታድሶ ምን ብዬ ራሱ የመጣሁት እና ስመጣም እንጂ በጣም ብዙ ነገር ተጣብቄ ነው የመጣሁት። ያው እዛ ኦልሬዲ የተፈጸመ ነገር አለ ከቤት ጀምሮ፣ ከዛ እዚህም ሲመጣ ደግሞ የምጠባበቀው ነገር አለ ከጌታና ከዛ እዚህ መጣሁ። እዚህ እግዚአብሔር በማሰብ በኩል ሲያስተምረን ያው በጣም ይሄ የከበረ ፍጻሜ የሚለው ነገር በቃ ጥልቅ ብሎ ነው የገባብኝ። በቃ ማለት በቃ ምን ያህል ኮሚትድ መሆን እንደሚያስፈልግ ምን ያህል በቃ መሰጠት መቁረጥ የሚለውን ነገር በቃ ለጌታ ነገርና እግዚአብሔር ላሳየን ለዛ የከበረ ፍጻሜ ምን ያህል ህይወታችንን መስጠት መሰዋት እንዳለብን ሁሉ ነገር አሳልፈን መስጠት እንዳለብን ምንም ነገር ከዛ እንደማይበልጥ ገባኝ። ማለት ጓደኛም ቢሆን ትምህርት ቢሆን ወላጅ ምንም ነገር ኢንተርኔት ሶሻል ሚዲያ ውስጥ ያለ ብዙ ነገር ማለት ምንም ነገር ከዛ እንደማይበልጥ ምንም አክት ምንም ስራ ከዛ እንደማይበልጥ በጣም ገባኝ ውስጥ የተረዳው ና ለዛ ነገር ራሴ በቃ ህይወቴን አሳልፌ መስጠት እንዳለብኝ ተረዳው። እንድ በጣም በቃ ያ የከበረ ፍጻሜ እውነትም እግዚአብሔር ከዘላለም ዘመና በፊት ያየልኝ እንደሆነ ተረዳው። ከዛ ሁለተኛው ላይ ስማር ደግሞ ያን ደግሞ በራሴ ጥረት ግረት እና ልፋት በቃ ያልኩ ሳይሆን እዛ ምድረሰው የገባኝ በቃ በእግዚአብሔር ጸጋ እንደሆነ በቃ ፓስተር እንዳስተማሩ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን የተባሉ ያ ጸጋ አለ። ስለዚህ በቃ ያንን ሲወስን እግዚአብሔር የከበረ ፍጻሜ ሲይዝልኝ ጸጋውንም ሰጥቶኛል። ያንን ወደዛ የከበረ ፍጻሜ እንድደርስ ጸጋ ነው አብሮ ፕሮቫይድ አድርጎልኛል። ከዛ በቃ ያንንም ተረቼ ከዛ አያይዤው አገናኝቼው ያንን ነው በጸሎትም የተቀበልኩት ያንን ጸጋን የተቀበልኩት ማለት ነው እና ከዛ በኋላ ያን ጸጋ በምቀበልበት ጊዜ በጣም ተጣብቅ የሚመጣውም ነገር ነበረ። በፊት ከጌታ ጋር ያለኝ ልምምድ፣ እግዚአብሔር ኃይል መለማመድ፣ እግዚአብሔርን ክብር ማየት፣ ያ ሁሉ ነገር አለና ያም ነገር እንዲመለስ በጣም ነው የምፈልገውና በዛ ጉዳይ ነው ጸጋውንም ስቀበል ነበር። ያንንም እያሰብኩ ነበርና ፓስተርም ጸለይልን እና ወድቄም ያለ የሆነ ቪዥን አይቼ ነበር እና ትንሽ ብለዘም ያለ ነገር ነው ግን ያየሁት ምንድን ነው ማለት ራሴን ልክ ትሮን ሩም ውስጥ ያለው ያህል ነው የመሰለኝ እና ፊት ለፊቴ ብርሃን ነው ያለው ተቀምጦ ብርሃን አለ እና ያለውበት ቦታ ሁሉ ላይክ ይሯራጥ ነበር እና ኤቭሪቲንግ እንቅስቃሴ ላይ ነበር ያለ ሙቭመንት ነው የሚታይ በቃ በዙሪያ ምናምን እና መንፈስ ጠቅላላ በቃ ይሯወጥ ነበር እና እንደዛ ነገር ይሯራጥ ነበር ነበሩ እና አንዳንዱ ገባኝ መላእክትም እንደሆኑ እየተንቀሳቀሱ እንደሆነ አንዳንዱ ደግሞ መላእክት ማለም የሆነ እንደ ሊኩዊድ የሆነ ዘይት ይመስላል ብቻ ግን ይንቀሳቀሳል እና ከዛ ያን ሳይ እንደውም የሚያስታወስኩት ፓስተር ሲያስተምር ያው በመንፈሳዊ ዓለም ይሄ በዚህ ዓለም ኤሌክትሪሲቲ የምንለው ኤሌክትሪሲቲ የሚለው ኃይል ምንጭ እንዳለ ልክ እዛ በመንፈሳዊ ዓለም ደግሞ እንደዚህ የሚንቀሳቀሰው እንደ ኤሌክትሪሲቲ እግዚአብሔር ቅባት እንደሆነ የሚል ያስተማረውን አስታወስኩና ኦኬ እግዚአብሔር ቅባት የተንቀሳቀሰ ነው ግን ለምንድን ነው ዓላማው ምን እያደረግ ነው በጣም በፍጥነት ነው የሚንቀሳቀሰው ነው እዛ ቀረብኩ ወደዛ ወደ ዙፋኑ ማለት ነውና ከዛ ብርሃን ነው የሚታየኝ። ከዛ ያ ብርሃን ላይክ ብርሃን ነው። ከዛ ግን ልክ የሆነ ሰው ሲገባ እና ብርሃኑ ወደ መብራት ሲቀየር እንደገና ማለት ብርሃንና መብራት ትንሽ ልዩነት አላቸው። ምንድን ብርሃን ራሱ አክቹዋል ነገሩ ነው፣ ግን መብራት ሲሆን ብርሃኑን የሚሸከም እቃ ሲኖር መብራት ይሆናል ማለት ነው። ልክ አምፖል ላይ ኤሌክትሪሲቲ ላይት ኤነርጂ ይመጣል፣ ከዛ አምፖሉ ሲገባ አምፖሉ መብራት ነው፣ ያንን ላይት ተሸከሙ ማለት ነውና ልክ እንደዛ ነው። በቃ ያ ብርሃን የሆነ ሰው ሲገባ እና ልክ ማለት እኔም ስለ እኔ ብቻ እንዳልሆነ ያየሁት አውቃለሁ። ሁለተኛው ከሚቴ ስመጣ ስለ ራሴ እንዳየሁ በደንብ ነው ያሳየኝ ጌታ። ግን ዚስ ታይም ግን ስለ እኔ ብቻ ሳይሆን በቃ ላይክ ራሳቸውን ለጌታ ኮሚት አድርገው ለሚሰጡ ሰዎች ወጣቶች ሁሉ እንዳሳየኝ ነው የተረዳሁት እና እግዚአብሔር ያለውንም ዓላማ ነው ያየሁት እና ያ ብርሃን በሰው ውስጥ ገብቶ መብራት ሰው መብራት ሆኖ ከዛ በቃ በጨለመው ዓለም ላይ በሚራመድ ጊዜ ያ ሰው ብርሃን ይመጣል፣ ብርሃን ይሆናል። በጨለመበት ቦታ ሁሉ ብርሃን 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 እየሆነ ያበራል ማለት ነው እና እንደ መጀመሪያ እሱን አየሁት። ከዛ ምንድን ነው ግን ከዘይቱ ጋር የሚያገናኘው አልኩ። ለምን ዘይቱ ስላየሁት የሆነ ሚኒንግ ቢኖረው ነው ብዬ ስላሰብኩ ያንን ማሰብ ጀመርኩና ከዛ
ከዛ መጽሐፍ ቅዱስ ላይ ያው ምንድነው መቅረዙ ላይ የሚፈሰው ዘይት የሚለው ቃል አስታወሰኝና ጌታ ከዛ ወዲያውኑ ቤተክርስቲያን ላይ ከቤተክርስቲያን በፊት ግን የሆነ ታበርናክል ላይ ያው ታቦቱ አየሁት በዛ በኑብሴን ጊዜ ዘመን የነበረው ታቦት ላይ አየሁትና ላይክ ሁለቱ ቸሩቢምስ እንደዚህ ቆመውበት ያለ እንደዛች ታቦት ማለትና ያን ታቦት አየሁትና ከዛ ያ ታቦት ባለበት ከላዩ ላይክ የሆነ እንደ የደመና አምድ ነገር ሲወርድበት አየው ማለት ነው። ከዛ ወዲያውኑ ያን ካየው በኋላ ወዲያውኑ ቸርች ናየውት እና ያው እኛም ቤተክርስቲያን ናየውት ግን ምልክት እንደሆነ አቃሉት በቤተክርስቲያኖችን የሚወክል እንደሆነ አምናለሁ እና እዛ ላይ እግዚአብሔር ክብር ደመና አምድ ሲወርድ ናየውት ማለት ነው እና ማለት መቅረዙ ላይ ማለት ነው እና እግዚአብሔር ደመና አምድ ሲወርድ አየው እና ላይክ እግዚአብሔርን በዛ በኩል የተናገረኝ ነገር ነበር እና ናያ ያቺ ያየዋት ዘይት በዙፋኑ ላይ ሲንቀሳቀስ በአየር ላይ ሲሄድ ሲመጣ ሲሄድ የነበረው ዘይት ለምን ስራ የተንቀሳቀስ እንደሆነ ገባኝ ማለት ነው። ማለት በእግዚአብሔር ቤት ላይ እየመጣለ አዲስ ክብር ለምን ይልክ ያን ያየሁት ተበርናክሉ እንደሆነ ሲያሳይ የማደሩ ክብር የሚል ድምፅ ነው ወደ ውስጥ የሚመጣው እና ልክ ያ ክብር ነው በቤት ክርስቲያን ላይ ሲወርድ ያየሁት ማለት ነው እና ከዛ የተነሳ ያ ቅባትም ይህንን ፋሲሊቴት ሊያደርግ ነው ይህንን ሊያሰራ ነው ይህን ሊያንቀሳቀስ ነው የመጣው ብዬም ነው ያመንኩት ማለት ነው እና ከዛ እሱን ካየው በኋላ መጨረሻ ላይ እግዚአብሔር የተናገረኝ ነገር ምንድን ነው ላይክ ሁለት ቃሎችን የሰጠኝ ሪቫይቫል የሚል እና አራይቫል የሚልም ቃል የሰጠኝ ማለት ነው። ከዛ ምንድን ናቸው ሁለቱ ማለት ምን አገናኛቸው ምንድን የሚያገናኛቸው ብዬ ማሰብ ጀመርኩና ከዛ እንደዚህ ነው የሚሆነው ነው ያለኝ። እንደውም ይህንን እዛ ለመናገር ነበር ያሰብኩት እዛው ተጸለየን ከተነሳም በኋላ እዛ ነው ያየሁት። ላይክ የሚመጣው አሁን የሚመጣው ክብር አለኝ ልክ እንደ መጀመሪያው ምጽአቴ ነው የሚሆነው እንደ መጀመሪያው ምጽአቴ ማለት እንደሁን አሁን ኢየሱስ ክርስቶስ በስጋ አካል ለብሶ የመጣው ሳይሆን ይሄ ራፕቸር ምንድነው ማለት ነው በስውር ሆኖ የሚመጣው ኢን ዘ ክላውድስ ሚኖ ጻፍ ቅዱስ በዛ መልክ የሚመጣው ልክ እንደዛ ነው። አሁን የሚመጣው ክብር የሚገለጠው ክብር ልክ እንደዛ ነው የሚመጣው ማለት ሁሉም ሰው የሚያውቀው አይደለም ሁሉም ሰው የሚያየው አይነት አይደለም ሁሉም ሰው ሪያላይዝ የሚያርገው አይደለም የሚመጣው ክብር ጀስ አንዳንድ ሰዎች ነው በአንዳንድ ቤት ውስጥ ነው በአንዳንድ ጓዳ ውስጥ ነው አንዳንድ ሰዎች ነው ኮሚትድ የሆኑት እነሱ ናቸው ከእግዚአብሔር ጋር ጊዜ ሲያሳልፉ ያንን ክብር የሚላመዱት ኦንሊ ዘ ዋንስ ሪሊ ከእግዚአብሔር ጋር ኮኔክት ያደርጉን ሰዎች ናቸው ይህን ክብር የሚላመዱት መጀመሪያ። ከዛ በኋላ እነሱ የተለማመዱት በግላቸው ከዛ ነው ዓለም እስኪያየው ድረስ የሚወጣው ዓለም እስኪያየው ድረስ ልክ ኢየሱስ ክርስቶስ ሲገለጥ ከዚህ በኋላ አማኙ ብቻ ነው የሚያየው ሌላ የሚያውቅ ሰው የለም። ልክ ከዛ በኋላ ሲመጣ ግን ዓለም ሁሉ የወጉትም ሁሉ ያዩታል እንደተባለ ያ ሁሉም ሰው የሚያየው ይሆናል። ልክ እንደዛ መጀመሪያ የሚመጣው ክብር ሰው ሁሉ አያውም ጀስት ኮሚቴድ የሆኑት ናቸው በቃ የተሰጡ ናቸው የሚላመዱት። ከዛ ግን ያን ከተላመዱት በኋላ ግን ዓለም ሁሉ የሚያየው ክብር ሆኖ ይወጣል እግዚአብሔር ክብር ሆኖ ይገለጣል ብሎ ነው አያይዞ የተናገረኝ ማለት ነው። አራይቫሉ እና ሪቫይቫሉ ልክ እንደዚህ ነው የሚያያዙት ብሎ ነው እና ፓስተርም ንገረው ብሎ ላይክ ድምፅ የሰማሁት ምንድን ነው ይህንን ህዝብ ነው ይህንን ትውልድ ነው እያዘጋጀ ያለው ለዚህ ክብር የሚል ድምፅ ነው እንደዚህ ብለት ንገረው ብሎ ነው ድምፁ ይላከኝ ማለት ነው። እና ከዛ የተነሳ ያንን መልእክት አይቼ ከዛ ገርሞኝ እኔ ራሴ እንዴት አድርጌ እንደምናገሩ ግራ ገብቶኝ አናላይዝ ማድረግ አለብኝ ይህን ዝም ብዬ አልናገሩም እያልኩ ነበርና ድነሳ አካባቢ ራሱ ይደርስ ከዛ ያንን አይቼ ያንን መልእክት ተቀብዬ ከጌታ ነው የጨረስኩት ማለት ነው። እና ከዛ በኋላ ገባኝ በቃ ኤቭሪቲንግ በህይወቴ እየታደሰ እንደሆነ ከእግዚአብሔር ኃይል ጋር ያለኝ ከእግዚአብሔር ክብር ጋር ያለኝ በቃ ያ መሰጠቱም መራቡ መጠማቱም ያ ወደዛ ነው የሚያደርሰኝ እና ወደ እግዚአብሔር ክብረ ፍጻሜ ግን ኃይሉና ክብሩን በመግለጥ እና ወደዛ እንደመለሰኝ በዛ ውስጥ ተረዳው ማለት ነው። ከዛ ያው ቪዥኑ አንቺ ጨረስኩ ማለት ነው እና አመንኩ በጣም በቃ በእኔም ህይወት እግዚአብሔር በሰጠኝ ሰዎችም ህይወትም እግዚአብሔር በጣም እየሰራ ያ አልፎ ትልቅ ነገር እያደረገ እንደሆነ በዚህ ዩስ ካሚቲንግ አይቻለሁ ተባርኬያለሁ በጣም ማለት ነው። ከዛ የተነሳ ማመስገን የምፈልጋቸው ሰዎች ያው መጀመሪያ እግዚአብሔር ነው በጣም ትልቅ ነገር በህይወቴ የሰራው ትልቅ ነገር ከመጀመሩ እስከ መጨረሻው እሱ ነው ኤቭሪቲንግ የሰራው በህይወቴ ማለት ነው። እና
ያዘጋጀኝም እሱ ነው፣ የመለሰኝም እሱ ነው፣ ያሰራኝም እሱ ነው። እዚህ መቼ እንድቀበል ያደርገኝ ኤቭሪቲንግ እሱ ነው የሰራው በህይወቴና መጀመሪያ እሱ ነው አመሰግናለሁ። ከዛ በኋላ ደግሞ በዚህ ቤተክርስቲያን ያሉ አገልጋዮች ማለት ከፓስተር ጀምሮ ፓስተር ቤተሰብ ነቢ ብሩክም ኤቭሪዋን በእሱ ስራ ያሉትን ሁሉ በጣም አመስገን ፈልጋለሁ። ማለት ይህንን ካም ሚቲንግ እውን እንዲሆን ስለረዱ ማለት ነው እና ራሳቸውን ስለሰጡ በጣም አመሰግናለሁ። ኤቭሪ አገልጋዮች እነ መክሊት ኤቭሪ ዋን እና የዩዝ አገልጋዮች ሊደሮችን በተለይ በጣም አመስገን ፈልጋለሁ። ለምን በጣም እየተጉ እየጸለዩ ይሄ ነገር ፖስብል እንዲሆን ኤቭሪ ዩዝ እንዲመጣ በጣም የከፈሉት ዋጋ አለና በጣም እነሱንም የሴም ዩዝ አገልጋዮች መሪዎች፣ ወጣት መሪዎች ማመስገን እፈልጋለሁ።